ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በጌታ የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች እንደምን ሰነበታችሁ? ዛሬም የጌታ ፈቃድ ሆኖ በዚህ ሰዓት በአየር ሞገድ እንገናኝ ዘንድ መልካም ፈቃዱ የሆነው ኃያሉ አምላካችን ምስጋና ይድረሰው። ይህ ዓለም አቀፉ አድቬንቲስት ሬዲዮ ሲሆን በሳምንት አንድ ጊዜ በዚህ ሰዓት ልዩ ልዩ ዝማሪዎችን የምናቀርብበት የወዳሴ መዝሙር መሰናዷችን ነው። ዛሬም እንደተለመደው ለጌታ ክብር የሚሆኑ ልዩ ልዩ ዝማሪዎችን ይዘንላችሁ ስንቀርብ እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን በጌታ ፍቅር በመጋበዝ ነው። መልካም በረከት እንደምታገኙም ተስፋ እናደርጋለን። ፕሮግራሙን በመምራት አብራችሁ የምቆየው ከመላው የሬዲዮ ቴክኒሽያኖቻችን ጋር እህቱን ኪዳኔ ነኝ። የጌታ መንፈስ ከሁላችንም ጋር ይሁን። ቀዳሚ አድርገን ወደ ያዝነው ዝማሬ ስናልፍ የምናገኘው ዘማሪ ሐናን ይሆናል። መኖሪያዬ ነህ እያለች የምታዜመውን ዝማሬ ወደ እናንተ እናደርሳለን። በጌታ የተወደዳችሁ ከዚህ ዝማሬ በማስከተል ደግሞ አዜብ የሰማያት ዳርቻ ፈጣሪ እያለች የምታዜመውን ዝማሬ ወደ እናንተ እናደርሳለን። ሁለቱን ዝማሬዎች ከሰማን በኋላ ተመልሰን እንገናኛለን። መልካም የበረከት ጊዜ። ይህ ዓለም አቀፉ አድቬንቲስት ሬዲዮ የውዳሴ መዝሙር ፕሮግራማችን ነው። በጌታ የተወደዳችሁ ስለምትሰጡን ገንቢ አስተያየትና ስለምታደርሱን መልእክት ሁሉ ጌታ ይባርካችሁ ስንል አሁንም ለሚኖራችሁ አስተያየት ጥቆማና የመዝሙር ምርጫ አድራሻችን እናስታውሳችሁ። በስልክ ልታደርሱን ለምትሹ በ011551199 የውስጥ መስመር 242 ላይ ብትደውሉልን ወይም በአጭር የጽሑፍ መልእክት ልትጠቀሙ ብትወዱ ደግሞ በ0911 13 72 22 ላይ ብትጽፉልን አሊያም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የመዝሙር ክፍል የመልእክት ሳጥን ቁጥር 145 አዲስ አበባ ብላችሁ ብትጽፉልን ልናስተናግዳችሁ በደስታ እንጠብቃለን። ደውሉልን፣ ጻፉልን። መኖሪያዬ የዘላለም አምላክ አባቶቼ የነ ሙሴ አባት እነ እግዚአብሔር ያለ ማንም ያለም የሚያውቅልኝ እንዳንተ ላገኝም ብታድነኝም ባታድነኝም አንተ መልካም ነህ። ይህንን አድርግ ያንን አታድርግ መች ትባላለህ? ላደራረግ ማስተካከያ ከማንም አትሻም ፍጹም በስራ ፍጹም በምክር አትሳሳት። ያስጨነቀኝ ቀንበሬ ውስጤን አንቆ የያዘው ለኔ እንጂ ቢከብደኝ ያዙሲ ላንተ እንዴት እንድቀላል የዛሬው ድቅድቅ ለሊቴ ይገባሃል ሚስጥሩ ፊትህን እያየው ዛሬ ግድላለው ሰላም ነው ሰላም ነው እላለሁ በእጅህ የገባውን ነገይን ያየው ያልፋል ክብርህን ያለው
تهن مال مولاو نغري سنفنال السبكم ممنتينا لتلم كنتو تناغري كانت بلايل اني لمجيو زمانين يالو كمنا ماكو زمان تي يهم يالفال
የተወደዳችሁ በዝማሪዎቹ እንደተባረካችሁ ተስፋ እናደርጋለን። ከዚህ በማስከተል ደግሞ በተከታታይ አሁንም ሁለት ዝማሪዎችን ወደ እናንተ እናደርሳለን። በመጀመሪያ ይሄ ነው እግዚአብሔር የሚለውን የነጌታ ያውቃል ዝማሬ እናስቀድምና በማስከተል ደግሞ ትልቅ ነህ የኔ አይምሮ ሊሸከመው ከሚችለው በላይ በማለት ሊሊ የምትዘምረውን ዝማሬ ወደ እናንተ እናደርሳለን። ጌታ ይባርካችሁ። መዝሙሮቹ ይቀጥላሉ። Yeah.
ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምፅ ነው። ዘወትር ማለዳ ከ12 ሰዓት 30 እስከ 1 ሰዓት ድረስ በ19 ሜትር ባንድ አጭር ሞገድ ወይንም በ15500 ኪሎ ሄርዝ እና በድጋሜ ዘወትር ማታ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል ድረስ በ31 ሜትር ባንድ አጭር ሞገድ ወይም 9490 ኪሎ ሄርዝ ላይ የሰማይ አምላክ ለሰው ዘር በሙሉ ያለውን መልካም ሐሳብና የፍቅር ቃል በተለያዩ ፕሮግራሞች በእግዚአብሔር ቃል ጥናት በጤና በወጣቶች በመክረ ቤተሰብ በመዝሙር በጥያቄና መልስ በድራማ በትረካ በመስክርነትና በሌሎችም እጅግ ግሩም በሆኑ አቀራረቦች ልዩ ልዩ መሰናዶችን ይዞላችሁ ይቀርባል። የሚተላለፉ ጥንክሮችን ከመረጃ መረባችን www.awr.org ላይ ወይም በፌስቡክ አድራሻችን AWR አማሃሪክ ላይ ላይክ በማድረግ በድጋሚ ማድመጥና መከታተል እንደምትችሉ ስንገልጽ በደስታ ነው። እንዲሁም ለሚኖራችሁ ማንኛውም አስተያየት ጥቆማና የመጽሐፍ ቅዱስ ተከታታይ ትምህርት የጸሎትና የመሳሰሉ ጥያቄዎችና የመዝሙር ምርጫ በስልክ መስመራችን 011551199 ላይ ብትደውሉልን አለያም በ0911 13722 ላይ አጭር የጽሑፍ መልእክት ብታደርሱን ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ብትልኩልን በደስታ እናስተናግዳችኋለን። ጻፉልን፣ ደውሉልን። ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምጽ። በክብር ላለኸው ምስጋናዬ
አድማጮቻችን በዝማሬዎቹ እንደተባረካችሁ ተስፋ እናደርጋለን። እንዴት ያለ ድንቅ ለውጥ በህይወቴ ሆነ የሚለውን ዝማሬ ወደ እናንተ በማድረስ የዕለቱን ቆይታ ወደ ፍጻሜ ስናመጣ ሳምንት እንደ ጌታ ፈቃድ እንደምንገናኝና ተስፋ በማድረግ ነው። ለሚኖራችሁ አስተያየት ጥቆማና የመዝሙር ምርጫ አድራሻችንን አስታውሳችሁ በስልክ ለታደርሱን ለምትሹ በ011551199 የውስጥ መስመር 242 ላይ ብትደውሉልን አሊያም በአጭር የጽሑፍ መልእክት ልትጠቀሙ ብትወዱ ደግሞ በ0911137222 ላይ ብትጽፉልን እንዲሁም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የመዝሙር ክፍል የመልእክት ሳጥን ቁጥር 145 አዲስ አበባ ብላችሁ ብትጽፉልን ልናስተናግዳችሁ በደስታ እንጠብቃለን። ደውሉልን፣ ጻፉልን። ስካሁን አብራችሁ የቆየሁት እኔ እህቱን ኪዳኔ ከመላ የቴክኒክ ባለሙያዎቻችን ጋር በአንድነት በመሆን ነው። መልካሙን ሁሉ ለእናንተ ተመኘን። የጌታ ጸጋ ከእናንተ ጋር ይሁን። መልካም ሳምንት። ኢየሱስን ካገኘው ወዲ የፈለኩት ብርሃን በነፍሴ ውስጥ አለ። ኢየሱስን ካገኘው ወዲ ኢየሱስን ካገኘው ወዲ ኢየሱስን ካገኘው ወዲ የደስታ ጎፈነ ሲንደ ወንዚ ፈሳል ኢየሱስን ካገኘው ወዲ ከመቆም ለልና ከትፋት ድኛለው ኢየሱስን ካገኘው ወዲ በስተው ከነበሩ ታጋቶች ነጻሁን ኢየሱስን ካገኘው ወዲ የከተማውን ደጅ ከሩቅ አየዋለው
Yesusen kagenya wedi Yesusen kagenya wedi Yesusen kagenya wedi Yedesta gurfene sinde wenzi fesa Yesusen kagenya wedi Eda lone norbe wibwa katema Yesusen kagenya wedi Betam desi denyal guzo insekete Yesusen kagenya wedi Yesusen kagenya wedi Yesusen kagenya wedi Yedesta gufene sinde wenzi fesal Yesusen kagenya wedi